የትረካ ጥበብ ከስብሐት ገብረ እግዚአብሔር። ርዕስ መጽዋቾች። ተራኪ ሚኪያስ አበበ። ሁለት ለማኞች ሲባባሉ የሰማሁት ደግ ነው፣ የአዲስ አበባ ሰው አረ ደግ ነው፣ በጣም ደግ ነው፣ ውሎ ይግባ። ሰው እጁን ባይዘረጋልን ምን ይውጠን ነበር? ይህን ሰምቼ እልፍ እንዳልኩ ለራሴው ገረመኝ። ይህን ዕለታዊ እውነት እንዴት እስከ ዛሬ ልብ አላልኩትም? እውነትም የአዲስ አበባ ሰው ደግ መሆን አለበት። ይህን ሁሉ ለማኝ ሲያኖር ያውም ያን ያህል ተርፎት አይደለም። እንዲያም ሆኖ ግን አንድ የማውቀው ሰው አለ። ለለማኝ በመዘከር አያምንም፣ መጽዋቾችንም አያምናቸውም። ለድሃ መስጠቱ መሰለ ይላል። ይህ ሰው እዚች ቁጭ ብሎ እዚያ ሩቅ ያሉትን መጽዋቾች ልባቸውን እያነበበ ለእግዜር ማደሩ ነው። እግዜሩ እስከ ተበደረ ድረስ ድሃው ክንችር ቢል ግድ የለው። አንዳንዱ ደግሞ ለምን ለድሃ እንደሚሰጥ ታውቃለህ ይላል። ሰውየው ረቂቅ ትንተናውን ሲቀጥል እኝ ለድሃ ስሰጥ ቢተርፈኝ እኮ ነው ለማለት ነው። ነጭ ጤፍ እያሰጡ ዘንጋዳ እንደሚበሉት ሀገሮች አይነት ይሉኝታ ነው። አለልህ ደግሞ ሌላ አይነት መጽዋች፣ እግዜርን ፈርቶ የሚመጸውት ለለማኙ አዝኖ ሳይሆን ከዚች እግዜር ከሰጠኝ ሀፍቴ ቆንጥሬ ለድሃ ካልሰጠው ብዙ ተሰጥቶት ጥቂቱን ያልሰጠ ዳግመኛ አያገኝም ብሎ እንዳይከለክለኝ ብሎ ፈርቶ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው አይነት ፍርሃት ሆኖ የመድን ወይም የማንረሰው አይነት መጽዋች ደግሞ ለምን ይለግሳል መሰለ? ደግ የመጨረሻ ደግ ናቸው እሳቸው። አቤት ለድሃ መስጠት ሲውል ልጆቻቸውን ሺህ ያደርግላቸው ተብሎ እንዲመሰገን ነው። አሁንም ዩኒታ ነው ጽድቁ። ይህ እንግዲህ ሰውየው ራሱ ለገዛ ስውር ምክንያቱ እጁ ለድሃ ስለማይፈታለት ከራሳቸው ቀንሰው ለሌላ በመስጠታቸው በሰው ልጅነት መለኪያ ከሱ የሚበልጡትን ሰዎች ተሽቀዳድሞ ለማሳነስ የሚያደርገው ከንቱ ሙከራ ይመስላል። ምን እናውቃለን? እኛ የምናውቀው ይሄን ነው። ምንም ተመኘህ ምንም ተሳበበ ምን ልትክደው የማትችለው አንድ ነገር አለ። ባዶ እጁን ሆኖ ባዶ ሆዱን የነበረውን ሰው ሌላው ሰው ስለሰጠው ይበላል። ተርበህ ቆይተህ መብላት እንዴት እንደሚጥም ቀምሰየው። ከነኚህ ህዝባዊ ርብርቦች ያበዱት ሊበልጡ ይችላሉ። ኢትዮጵያውያን ከጥንት አንስቶ በጨዋነታቸው በጨዋታቸውና በእንግዳ ተቀባይነታቸው ዓለም አድንቋቸዋል። ብዙ ተጓዦች መጥተው አይተው እያሞገሱ መስከረውላቸዋል። ይህንንም በማወቅ ነው ነብዩ መሐመድ ተከታዮቻቸው መሳደር ሲበዛባቸው ጊዜ ወደ ኢትዮጵያ ሂዱ ብለው የላኳቸው። እውነትም መልካም አቀባበል አደረጉላቸው። እንግዲህ ጥንታውያን ኢትዮጵያውያን እንዲህ ነበሩ። በእነሱ ቤት እንግዳ የእግዜር እንግዳ ነበር። በአገር ቤት ያሉት አሁንም እንደዚሁ ሊሆን ይችላሉ። አዲስ አበባውያን ግን ሰልጥነዋል። ፈረንጅ ሲያዩ ፈረንጅ ይሉታል። በመለስተኛ ስድብ ዜማ ሄ ሚስተር ጊቭ ሚ ማኒ ይሉታል። እየከበቡት ያዋክቡታል። ወዲህ ልውሰድህ፣ ይህን ልስጥህ ምናምን። በአዲስ አበባ መንገዶች መዘዋወር ራሱን የቻለ ሲኦል ነው ይላል አንዱ ቱሪስት። ቶርች ነው ይላል ሌላው። አዲስ አበባ ምን ቸገረው ከነ አባባሉ ቱሪስት ብላ ነው። ከአውሮፕላን ጣቢያ እስከ ሆቴሉ እስኪደርስ ከሻንጣዎቹ አንዱ ይሰርቅበታል። ወጥቶ እቃ ልግዛ ቢል የእጥፍ እጥፍ ያስከፍሉታል። ቱሪስት ብላ ሴቶች አረሳስተው ኪሱን ይበረብራሉ። ብዙ መዘርዘር በተቻለ በአጭሩ ግን በአዲስ አበባውያን ቤት ቱሪስቶች አገር ሊጎበኙ የመጣ እንግዳ ሳይሆን የተሻላቸውን ያህል ሊያታልሉት፣ ሊሰርቁት፣ ሊበዘብዙት የመጣ የዋህ ነገር ነው። አዝማሪው እንዳለው ነው፣ የሰው የለው ሞኝ በአገሩ በወንዙ በስፍራው ሲገኝ የሰው የለው ሞኝ። ባይተዋሩ ቱሪስት ግን የሰው ሀገር ሰው ነውና ሞኝ ነው። ግን እውነት መናገር ይሻላል፣ እምነታቸው ቱሪስት ብላ ሳይሆን ቱሪስት አስተናግድ
የሆነ አዲስ አበባውያን አሉ። እግዚአብሔር ይመስገን።